በኦሄድድና በሌሎች የኢህአደግ አባል ፓርቲዎች መካከል ችግሮችም ስለመኖራቸው የሚወጡ ዘገባዎች የተሳሳቱ ናቸው ሲሉ አቶ ኃይለ ማርያም ደሳለኝ ጠቅላይ ሚኒስትር ተናገሩ። መንግስታቸው በሳውዲ አረቢያ መንግስት ቁጥጥር ስር የሚገኙትን የሼክ መሐመድ ሁሴን አላሙዲን ጉዳይ እየተከታተሉ መሆኑንም ጠቅላይ ሚኒስትሩ አስታውቀዋል። ጠቅላይ ሚኒስትር አቶ ኃይለ ማርያም ደሳለኝ ለአገር ውስጥ የመገናኛ ብዙሃን የሰጡትን መግለጫ መነሻ ያደረገው ዘጋቢያችን እስክንድር ፍሬው ዝርዝሩን ልኳል። ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ ትናንት ለሀገር ውስጥ የመገናኛ ብዙሃን የሰጡት መግለጫ የሀገሪቱን ወቅታዊ ሁኔታ የተመለከቱ የተለያዩ ጥያቄዎች የቀረቡበት ነው። በኦሮሚያና በሶማሌ ክልል አዋሳኝ ወረዳዎች በተከሰተው ግጭት ዙሪያ የሚያጠነጥኑት ይጠቀሳሉ። ይህንን ግጭት ተከትሎ በኦሮሚያ ገዢ ፓርቲ ኦህዴድና በሌሎች የኢህአዴግ አባል ፓርቲዎች መካከል ችግሮች እንዳሉ በማህበራዊ የመገናኛ ብዙሃን በሚሰራጩ መረጃዎች ላይ አስተያየት እንዲሰጡ ተጠይቀዋል። ጠቅላይ ሚኒስትሩ መረጃዎቹ የኢህአዴግን የውስጥ አሰራር ካለማወቅ የመነጩና በሐሰት የተሰራጩ መሆናቸውን ያብራሩት በኢህአዴግ ውስጥ ብዙ ሰው የማይገባው አንድ ነገር ቢኖር ኢህአዴግ ምናልባት እኛ በውስጣችን የምናደርጋቸው ክርክሮች ይፋ ሁሉም ሰው እንዲያውቀው ስለማናደርግ ካልሆነ በስተቀር በሐሰት ትግል የሚያምን ድርጅት ነው። ስለዚህ በጉዳዮች ላይ በመሰለው መንገድ በዛ መድረክ ላይ የተሳተፈ አመራር ይከራከራል። ተከራክሮ ጊዜ ወስዶ ጉዳዮችን ካየ በኋላ በመጨረሻ ላይ አብዛኛው ሰው የተስማማው አስተሳሰብ ተይዞ ይወጣል። ስለዚህ ከዛ ክርክር መጨረሻ በኋላ አብዛኛው ሰው የተስማማው ሀሳብ ይዞ ወጥቶ ተግባራዊ ማድረግ ድርጅታዊ ማዕከላዊነትን መጠበቅ ስለሚሆን ተገቢ ነው። ስለዚህ ክርክሮቹ በተለያየ አቅጣጫ ስለሚካሄዱ በውስጥ ችግር አለ ብሎ ሰው የሚያምን ከሆነ ጸረ ዲሞክራሲያዊ ነው ማለት ነው ያስተሳሰብ። ዋናው ጉዳይ በመጨረሻ በተስማሙት ጉዳይ ላይ ወደ ስራ ገብቶ ይህን ችግር ለመፍታት ይንቀሳቀሳል አይንቀሳቀስም ጥያቄው እንጂ ምን አይነት ክርክር ተካሄደ፣ የተለያየ ሀሳብ በመቅረቡ ሰው ተፋርሷል ወይም ደግሞ ተበታትኗል ብሎ የሚያስብ ሰው ካለ ሰው ሁሉ በአንድ ሀሳብ እንዲያስብ የሚያስብ ጸረ ዲሞክራሲያዊ የሆነ አስተሳሰብ ያለው ሰው ካልሆነ በስተቀር የተለያዩ ኢሾዎች በእኛ ውስጥ ተነስተው እንከራከራለን። በመጨረሻም ግን የአብዛኛውን ውሳኔ ተግባራዊ ማድረግ ልምድም ስላለን ኢህአዴግ እንደዛ አይነት ጠንካራ ዲሞክራሲያዊ ውስጣዊ ሂደት ያለው መሆኑን ማወቁ ተገቢ ይመስለኛል። እናም በኢህአዴግ አባል ፓርቲዎች መካከል ችግሮች እንዳሉ የሚሰራጨው መረጃ መሬት ላይ ካለው እውነት ጋር የሚቃረን ነው ባይናቸው ጠቅላይ ሚኒስትሩ። ልክ ነው። በድርጅታችን ውስጥ በርካታ ክርክሮች ይካሄዳሉ፣ የተለያዩ ሀሳቦች ይቀርባሉ። ይሄ የኦህዴድ የህወሀት የብአዴን የደኢህዴን ሳይባል ሁሉም ጋር ያለ ጉዳይ ነው። ስለዚህ ኦህዴድ ከሌላ ሁሉ ጋር የሚጣላበት አንዳች ምክንያት የለውም። ኦህዴድ ከሌላ ሁሉ ጋር ተጣላ ከተባለ በምን ምክንያት ነው የሚጣለው? ምንም ያጣለው ነገር የለም። ኦህዴድ ተመሳሳይ ፕሮግራም ያለው ተመሳሳይ መስመር ያለው ህገ ደንቡም ተገዢ የሆነ ድርጅት ነው። ኮንፈረንሶችን ይወስድ ባህደን ያካሄደውን ኮንፈረንስ፣ ኦህዴድ ያካሄደውን ኮንፈረንስ፣ ደኢህዴን ያካሄደውን አሁን በቅርቡ ደግሞ ህወሀት ያካሄዳል። እነዚህ ኮንፈረንሶች ገብታችሁ ብታዩ የሁሉም ተመሳሳይ ቋንቋ ያላቸው ኮንፈረንሶች ናቸው። ታዲያ የተጣላ ድርጅት አራቱም ተመሳሳይ ቋንቋ ያላቸውን ኮንፈረንሶች በአንድ በተዘጋጀ ጽሁፍ ላይ የተመሰረተ ኮንፈረንስ እንዴት ያካሂዳል? ስለዚህ እነዚህ አይነት ነገሮች የተሳሳቱ መሆናቸውን በአንድ በኩል ለመግለጽ ፈልጋለሁ። በሌላ በኩል ደግሞ ድርጅታችን ዲሞክራሲያዊ የሆነ ትግል የሚያካሄድ ድርጅት መሆኑን ለመግለጽ ፈልጋለሁ። ጠቅላይ ሚኒስትር ኃይለማርያም ደሳለኝ በዚሁ መግለጫ በሳውዲ አረቢያ መንግስት ቁጥጥር ስር የሚገኙትን የትውልድ ኢትዮጵያዊውን ቢሊዮነር የሼህ መሐመድ ሁሴን አሊ አሙዲንን ሁኔታ በተመለከተም የመጀመሪያ የሆነ አስተያየት ሰጥተዋል። ጉዳዩን በተመለከተ ከሳውዲ ባለስልጣናት ጋር ግንኙነት እየተደረገ መሆኑን የጠቆሙት ከሚመለከታቸው የሳውዲ መንግስት ኃላፊዎች ጋር ጉዳዩ ምን እንደሆነ ለማጣራት ጥረት እያደረግን እንገኛለን። በሚታወቀው በሀገራችን የተሻለ ኢንቨስትመንት በማካሄድ እና ለሀገር ያላቸው ፍቅር ትልቅ የሆኑ ትውልደ ኢትዮጵያዊ ናቸው። በእናታቸውም ኢትዮጵያዊ ናቸው። ስለዚህ በዚህ ጉዳይ ላይ ነገሩ ወዴት እንደሚያመራ መንግስት በቅርብ የሚከታተል ይሆናል። የሳውዲ መንግስት እየወሰደ ካለው እርምጃ ጋር በተያያዘ የሼህ መሐመድ ሁሴን አሊ አሙዲ ሀብት ቢታገድ ከኢትዮጵያ ኢኮኖሚ አንጻር የሚፈጠረውን ሁኔታ በተመለከተ ለተነሳ ጥያቄም ጠቅላይ ሚኒስትሩ ምላሽ ሰጥተዋል። በኢትዮጵያ ውስጥ የሚሰሩት ኢንቨስትመንት ተጠናክሮ ይቀጥላል የሚል እምነት አለን። ስለዚህ በሌሎች አካባቢዎች ላይ ያለው ጉዳይ ሉዓላዊ ሀገራት ራሳቸው የሚመለከቱት ጉዳይ እንጂ የእኛ ጉዳይ አይደለም።
በኛ በኩል እንደዚህ አይነት የምናውቀው ጉዳይ የለም። አሁን ያለው ለሀገሪቱ እየጠቀመ ያለ ኢንቨስትመንት ተጠናክሮ እንዲቀጥል መንግስትም ክትትልም ድጋፍ የሚያደርግ ይሆናል ለማለት ፈልጋለሁ። ጠቅላይ ሚኒስትር ኃይለማርያም ደሳለኝ በዚሁ ጋዜጣዊ መግለጫ በወቅታዊ ጉዳዮች ላይ ለተነሱ ሌሎች ጥያቄዎችም ምላሽ ሰጥተዋል። ለአሜሪካ ድምጽ ሬዲዮ እስክንድር ፍሬው ከአዲስ አበባ።